ወደቀ እምቢ ያለው ከፍ ያለው ከትከሻው ላይ መቼ ወረደ ያ ስናይፐር አገር ያላንድ ሰው ወደቀ እምቢ ያለው ከፍ ያለው አንበሳ ፋኖ ጀግና ነበረ አገር ያላንድ ሰው ወደቀ እምቢ ያለው ከፍ ያለው በሽሽካ ገድጋጭ ጠምዶ ከሩቅ በአገር የመጣ አይታረቅ አገር ያላንድ ሰው ወደቀ እምቢ ያለው ከፍ ያለው የብቻ ነበር የእሱ ወንድነቱ ለዚች ባንዲራ ለአማራነቱ ከፍ ያለው አገሬን ያለው የፏጫል ብለኑ እጁን የለመደው ከትከሻው ጋር ወዝ የተጣገበው ስናይፐር አባባይ እንደ ጉብል አስሮ ተኩሶ የሚገለው በባሩድ አቃጥሎ ወንዱ ከፍ ያለው የወንዶች ወንድም ብቻውን ቁሮ ስንዝር አይሰድም አይዞ ወንድሜ አይዞ ወታደር ደግሞ ለክብሯ ለሐቅ አደረ ሙቶ መች ቀረ አይዞ ወንድሜ አይዞ ወታደር ደግሞ ለክብሯ ለሐቅ አደረ ሙቶ መች ቀረ ሀገሬን ያለ ሰንደቋን ያለ ሙቶ ይከበር ሌላ ምን አለ አያ ከፍ ያለው መችግ ነበረ ያንተ ውለታ ወገኔን ላለ ለክፉ ቀን ልጅ ለሀገር አለኝታ ተጀመረ እንጂ አልተጨረሰ ያበረታን ነው የዛ ጀግና ሰው ደሙ የፈሰሰ አይዞ ወንድሜ አይዞ ወታደር ደግሞ ለክብሯ ለሐቅ አደረ ሙቶ መች ቀረ ሀዩ ወንድ ጎበዝ አይሞትም ሀገሬን ያለ ጎበዝ አንወድቅም ከኛ እውነት አለ ትናንቱ ባንከ ዛሬ ከፍ ያለው ወርቀው ለሀገር ነው ያስተማሩና ኢትዮጵያ መንገድ ጀግነው መርቶናል ሀቅና እውነትን አስተምሮናል በአንድ ከፍ ያለው ሽከፍ ይቁማል ትግሩን አይቆምም በእኛ ይቀጥላል አማራ እንዳለ ኢትዮጵያ እንዳለ ብረት አቅልጠን ተራራ ንገን አለት ጀርምሰን ኢትዮጵያ እያለ ሰንደቋን ይዘን እስክንወርቅ ድረስ በዓላማ ጸንተን እየፎከርነ ፊት እየቆምነ እምቢ እንላለን ወንዱ ከፍ ያለው እንዳስተማረን እንዳሳየን ሀገር የምባልን ሰንደቋን ይዤ ወገን የምባልን ነፍሴን አስዬ ምንስ አማራ ምንስ ወታደር አማጭነቴ ካልሆነ ለሀገር እምቢ በጫካ በዱር በገደል ከፍ እያይሙት አልመለስም ከእንግዲህ ወዲህ ጠላት ሳልገድል ውሃ ቢሰላም ይባላል እንጂ በዛ ጀፋታ ብረት ጠማቂ የሰላም አባት ሀገር ወዳጅ አንበሳው ከፌ በእጅጉ ነበር አንበሳው ከፌ በጅሩ ነገር አይጠረጠር የአማራው ልጅ አይጀግና ቀረ አያልባም ሰው በላይ ሳቱ በታች ጋርጠው እንደፈተለው ደሙን አፍሶ ሙቶ ከበራት አያ ከፍ ያለው ወጡ ግርሳት አያ ከፍ ያለው የአማራው ጀግና ክንዱ ማይዝለው ወንድም ከፍ ያለው ያንን ጎዳና ያንን መንገድ እንሂድ ጎበዝ እንራመድ ልኩ ይኸነው ሀገር መውደድ ይብጣ ይንጋጋ ወትም ከሆነ ለምደነው የለም እየታደለም ይብሳስ ደማችን እየታመነ እንደ ከፍ ያለው ምን ሞትለት ምክንያት አለና ያንን ስናይፐር እንደለመደው በሩቁ ጠምዶ እያነደለው ይዘምታል አብሮ ወንዱ ከፍ ያለው ቀድሰው ጦሩን በአጥንት ፍላጭ ሙጣ ሀገርክን ጀግኖችን አናት ኢትዮጵያን ስንል አማራን ስንል ይችን ባንዲራ ሰንደቋን ስንል አንበሳው ከፍ አንተን መረጥን እኛስ እንዳንተ ሀገር ነው እንጂ ዘር መች ጠራነ ለተገፋ ነው ለተበደለ ነፍጥ ያረገብነ እሳት ጨብጠን በረሃ ያደርነ ትንታጉ መሪያ ሀዩ ወንድ በዚህ ልክ ሙቼ አማራን አድናለሁ እስከዚህም ድረስ ኳርተር መሰለፍ ነው ያለብን በማንወት ነው የምንኖረው ራሳችን ሙተን ነው ለልጆቻችን ለተተኪው ትውልድ አንገቱን ቀና አድርጎ ሁሉም የአማራ ሕዝብ የትግል መስመር እየያዘ ነው አሁን ነው ድላችን አሁን ነው ይህንን መስመር ገብተናል በዚህ ልክ መፍሰስ አለብን ወደ ኋላ እንዳይቀርብን ላንመለስ አንላላት ሁላችንም እንደ አማራ ባንድ ቁመን
ድላችንን እናብስር ለህዝባችን። እሱ ሞተ እንጂ አካል ተቀበረ እንጂ ሰውየው ልባችን ውስጥ አለ። ጀግና ይቀበራል እንጂ አይሞት። ሀቅ ነው። እሱ ደግሞ ሀቀኝነትና ድፍረትን ልብን ጀግንነትን አውርሰን ነው። በደንብ ከተማመን እናስቀጥለዋለን። መተማመን አለብን። አባታችን እውነትንና ሀቅን አስተምሮን ነው የሞተው። ለሀቀኝነት እሱ ግንባርን ይሰጣል። ታውቃላችሁ፣ እኛ ሀቀኛ ከሆን እኛ እምነት ካለን ከተሳሰር አንድ ከሆን የሚለየን የለም። ሁላችሁም አንገታችሁን ቀና አድርጉ። ክብር ሰጥታችሁ ነው የሞተው። አንገታችንን ቀና አድርገን መጓዝ አለብን። በእንደዚህ አይነት መንገድ የመጡብንን ሴረኞች ማጥፋት አለብን። ያው እዚህ የተገናኘንበት ዋናው ዓላማ የሜጀርን ራይም ለማስቀጠል ነው። እንግዲህ ሜጀር ጀነራል ከፍያለው ደሴ ለኔ ታናሽ ወንድሜ ነው። ለእናንተ ደግሞ አጠቃላይ አባታችሁ ነው። እንደ ኢትዮጵያዊ የሚያስብ እዛ ዝቅ ሲል ደግሞ እንደ አማራነቱ ለህዝቡ ቤተሰቤ ሀብቴ ንብረቴ ሳይል ራሱን ሰውቶ ልጆቼ ሳይል ራሱን ለአማራ ህዝብ ሰውቶ አሳይቷቸዋል። በአንድ ስናይፈር ሺህ ጀግና ሺህ ስናይፈር ሺህ ብሬኖችን አስታጥቋቸዋል። ይህንን ይዘን አደራምለው የሱ ልጆች ይህን ይዘን የተሻለ ራውን እንድታሳኩ አደራላል። እንደሱ ነፃ አምሮ ነፃ የሆነ ለቤተሰቤ ለወንድሜ ሳይል ታግሎ ወድቋል። ወድቆ ሙቶ አሳይቶናል። ጉዳቱ ሐዘኑ ስብራታችን የአማራ ህዝብም የኢትዮጵያ ህዝብም ቢሆንም በተለይ ወንድሞቹ ልጆቹ መጽናናትንም አጠቃላይ ልጆቹ ማለት እዚህ ያላችሁት መጽናናትን እና በትልቁ ኃላፊነትን እንድትወጡ አደራ ስል በአክብሮት እንደወታደር እጠይቃለሁ። አመሰግናለሁ።